كوج امي غباون مادر بمياسكر ملكو بچا سايحون اكسپورت بمادرگ ايكونوميون يميدغ فاستواصو بمابركت هاغرن معلومات اندمي غبا ي افيدري تقلاي منستر دكتور ابي احمد گلصو ሁለተኛው ማድንና የማድን ቴክኖሎጂ ኤክስፖ 2023 በሚሊኒየም አዳራሽ በይፋ ተከፍቷል በዚህ ጉዳይ ላይ ተጨማሪ መረጃ ለሰጠን ቤተልሔም ሰለሞን ተገኝታለች ቤተልሔም እንደምን ሆነሻል ሁነቱ ምን ይመስላል አመሰግናለሁ ሀብታሙ እንግዲህ ቀደም ሲል አንተም እንዳነሳው በዛሬው ዕለት ሁለተኛው የማድንና የማድን ቴክኖሎጂ ኤክስፖ 2023 ማለት ነው በሚሊኒየም አዳራሽ መክፈቻ ስነ ስርዓት እየተካሄደ ነው የሚገኘው እንግዲህ ባለፈው አመት ነበር የመጀመሪያው ዙር ተካሂዶ የነበረው ዘንድሮ ደግሞ በሁለተኛው ዙር የተለያዩ በተለይም ደግሞ በማድን ዘርፉ ላይ የተሰማሩ አምራቾች እንደዚሁም ደግሞ ተጠቃሚዎች ባለሀብቶችና ሌሎችም የውጭ ኩባንያዎች እየተሳተፉበት ነው የሚገኘው እንግዲህ ከዚህ አንጻር በተለይም ደግሞ የማድን ሚኒስቴሩ አቶ ሀብታሙ ተገኘ ምንድነው ሲያነሱ የነበረው ኢትዮጵያ እንግዲህ እምቅ የሆነ የማድን ሀብት አላት በመላው ሀገሪቱ በሚባል ደረጃ ነገር ግን እነዛን ሙሉ በሙሉ አውጥቶ መጠቀም እንዳልቻለች ሲያነሱ ነበር በመክፈቻ ፕሮግራሙ ላይ ከዛ ባለፈ እንግዲህ ሀገሪቱ በተለይም ደግሞ በመንግስት የማድን ዘርፉን ትኩረት እንደተሰጠውም እንደዚሁ አንስተዋል ከዚህ ጎን ለጎን ግን ባለፉት 3 አመታት ደግሞ በሀገሪቱ የተለያዩ አካባቢዎች የነበሩ ግጭቶች የማድን ዘርፉ ላይ እንዳይለማ እንደዚሁ የተለየ የሚባል አሉታዊ አስተዋጽኦ ማበርከታቸውንም ሲያነሱ ነበር እነዚህ ችግሮች በመቅረፍም እንግዲህ ኢትዮጵያ ያላትን በማድን ዘርፍ ማለት ነው ምቃብቷን ለውጭ ለዓለም አቀፉ ማህበረሰብ የማስተዋወቅ እንደዚሁም ደግሞ ዓለም አቀፍ ኩባንያዎችም ወደ ኢትዮጵያ መጥተው እሱን እንዲያለሙ የማድረግ ስራ በስፋት እየተሰራ እንደሆነ ማንስተዋል በዚህ ፕሮግራም ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ሲያነሱ የነበረው ምንድነው እንግዲህ ባለፉት አመታት ሀገሪቱ በአምስት ዘርፎች ላይ ሀገር በቀል በሚል እንግዲህ ትኩረት ሰጥታ እየሰራችባቸው እንደሆነ አንስተዋል ከነዚህ መካከል ደግሞ አንዱ የግብርናው ዘርፍ እንደዚሁም ደግሞ የአይሲቲው ኢንዱስትሪው እና የቱሪዝሙ ብሎም ደግሞ የማድኑ ዘርፍ ሀገሪቱ በሀገር በቀሉ ስትራቴጂ ትኩረት ሰጥታ ከምትሰራባቸው ዘርፎች መካከል ዋናውና አምስት ዘርፎች ተብለው መለየታቸውን አንስተዋል የማድን ዘርፉ እንዲለማም ደግሞ ባለፉት ጥቂት የሚባሉ አመታት ለውጥ አምጪ ስራ መሰራቱን ነበር በመድረኩ ላይ ሲያነሱ የነበረው ከዛ ባለፈ እንግዲህ ሀገሪቱ ከፍተኛ ወጪ የሚያስወጣትን ከውጭ የሚገቡ ማዕድናትን ወደ ሀገር ውስጥ እንደምታስገባም አንስተዋል እሱን ደግሞ ለማስቀረት በየሀገር ውስጥ የማድን ምርቶችን ወደ ውጭ ኤክስፖርት ማድረግ ያስፈልጋል ብለዋል በዛም ደግሞ የሀገሪቱ ኢኮኖሚ ማልማት እንደሚያስፈልግም ነው ያነሱት ከዚህ ባለፈ ደግሞ የግል ኢንቨስትመንት ላይ የተሰማሩ ባለሀብቶች ደግሞ ብቻቸውን በግለሰብ ደረጃ የሚያለሙት የልማት ውጤት ምንም አይነት ሀገሪቱን ሊቀይር የሚችል ውጤት አያመጣም ብለዋል ጠቅላይ ሚኒስትሩ ይህንን ለመቅረፍ ደግሞ ተደራጅተው በጋራ ቢሰሩ ሀገሪቱን ከማልማት አኳያም ራሱን የቻለ ትልቅ ሚና እንደሚኖረውም ነው ሲያነሱ የነበረው ማለት ነው ከዛ ባለፈ እንግዲህ ጠቅላይ ሚኒስትሩ ያነሱት ሀሳብ ምንድን ነው እነዚህ የሚነሱ በተለያዩ አካባቢዎች ያሉ ግጭቶች በማዕድን ዘርፍ ላይ ያሳደሩት አሉታዊ የሚባል ሚና እንዳለ ሆኖ ነገር ግን በሱ ጫና ውስጥ እንዲሆን ደግሞ ትልልቅ ለውጦች በማዕድን ዘርፍ ላይ መምጣታቸውን ሲያነሱ ነበረ ማለት ነው እንዳደራም ያሉት እሳቸው ምንድን ነው እነዚህ የግል ተቋማት የሚባሉት ከሌሎች ባለሀብቶች ጋር በተለይም ደግሞ ከውጭ የሚመጡ ጋር በጋራ እንዲሰሩም ጥሪያቸውን አቅርበዋል ማለት ነው እንግዲህ ይህ የ2023 የማዕድንና የማዕድን ቴክኖሎጂ ኤክስፖ ለሚቀጥሉት 5 ቀናት ቆይታ እንደሚያደርግ ነው የተገለጸው ማለት ነው ኤክስፖ ቆይታ ሲያደርግም እንግዲህ የማዕድን ሀብታችን የነገ ተስፋችን በሚል መሪ ቃል ነው ኤክስፖ እንደሚደረግ ሲገለጽ የነበረው ማለት ነው ከዛ ውጪ 3ቱን ቀናት በሚኖረው 5 ቀን ቆይታ 3ቱን ቀናት ደግሞ በተለይም የማዕድኑ ዘርፍ እንዴት ማልማት ይቻላል ያሉበትን ችግሮች ደግሞ እንዴት መቅረፍ ይቻላል በሚለው ጉዳይ ላይ የተለያዩ ኮንፈረንሶች ይደረጋሉ ተብሎ እንደሚጠበቅም በመድረኩ ላይ ሲነሳ ነበር ማለት ነው ከዛ ባለፈ እንግዲህ በዛሬው መርሃ ግብር ላይ የሚኒስትሮች እንደዚሁም ደግሞ ጥሪ የተደረገላቸው እንግዶች የተለያዩ ሀገራት አምባሳደሮችና እንደዚሁም ደግሞ ዲፕሎማቶች የክልል ርዕሳነ መስተዳድሮችም በዚህ ፕሮግራም ላይ በመክፈቻው ላይ ተገኝተው በአሁኑ ሰዓት እንግዲህ የተለያዩ ምልከታዎችን እየተንቀሳቀሱ በዚህ ኤክስፖ ላይ እየተሳተፉ ያሉ
የኩባንያዎችን እየተመለከቱ ነው የሚገኙት። እንግዲህ በመድረኩ ላይ ባይጠቀስም ከሚኒስትር ዴታው ባገኘነው መረጃ መሰረት ከ90 በላይ ኩባንያዎች ናቸው በዘንድሮ የ2023 የማደንና ማደን ቴክኖሎጂ ኤክስፖ ኩባንያዎች ተሳትፈውበታል ተብሎ እየተጠበቀ ያለው ማለት ነው። አጠቃላይ ያለው መረጃ ይሄ ነው። በምሽቱ ሰዓት የዜና ሰዓታችን ደግሞ ሌሎች መረጃዎችን አካተን እንመለስ ይሆናል። ሁለተኛውን የማደንና ማደን ቴክኖሎጂ ኤክስፖ በተመለከተ ከሚሊኒየም አዳራሽ በቀጥታ መስመራችን ተገኝተሽ ላደረሽን መረጃ በቴሌም እናመሰግናለን። መልካም ጊዜ ይሁንልሽ።